ብርሃን ከበራላችሁ በኋላ መከራ በሆነበት በትልቅ ተጋርሎ የጸናችሁበትን የቀደመውን ዘመን አስቡ። የሐዋርያው የቅዱስ ጳውሎስ መልእክት ወደ ዕብራውያን ሰዎች ምዕራፍ 10 ቁጥር 33። ክብርሽን አንግሼ ሆንኩኝ እንደ ሕፃን ታድሼ እናቴ ቅድስት አርሴማ ዝናሽ ለዓለም ተሰማ። ታላቅ በሆነው እምነትሽ ታመንኩኝ ካለሽበት ገስግሼ መጣሁኝ እናቴ ክብርሽን አንግሼ ሆንኩኝ እንደ ሕፃን ታድሼ እናቴ ቅድስት አርሴማ ዝናሽ ለዓለም ተሰማ። ስመጣ ባልጋ ነበረ ተስፋዬም የተሰበረ በእምነትሽ በጸበልሽ ሰው ሆኜ ቆምኩኝ ደጅሽ ልናገር ዝናሽ ላውራ ይደነቅ የአምላክሽ ሥራ ተጋድሎሽ የእምነትሽ ጽናት ሆኖኛል የእምነቴ መብራት። ታላቅ በሆነው እምነትሽ ታመንኩኝ ካለሽበት ገስግሼ መጣሁኝ እናቴ ክብርሽን አንግሼ ሆንኩኝ እንደ ሕፃን ታድሼ እናቴ ቅድስት አርሴማ ዝናሽ ለዓለም ተሰማ። ደም ግባት ከንቱ ብለሽ ለሰማይ ክብሬ ታጨሽ የእምነቴ አሰረፍኑት በምልጃሽ አለሁኝ በሕይወት የልቡን ለነገረሽ ፈጥኖ ይደርሳል መልስሽ። ዘንባባሽ ሕይወት ይዘራል የጠራሽ ማናፍሮ ያውቃል። ታላቅ በሆነው እምነትሽ ታመንኩኝ ካለሽበት ገስግሼ መጣሁኝ እናቴ ክብርሽን አንግሼ ሆንኩኝ እንደ ሕፃን ታድሼ እናቴ ቅድስት አርሴማ ዝናሽ ለዓለም ተሰማ። እርዳታሽ የደረሰለት ያመጣል የልቡን ስለት ላመኑሽ ፈውስሽ ቅርብ ነው ባንቺ አፍሮ የሄደ ማነው? የልቡን ለነገረሽ ፈጥኖ ይደርሳል መልስሽ። ዘንባባሽ ሕይወት ይዘራል የጠራሽ ማናፍሮ ያውቃል። ታላቅ በሆነው እምነትሽ ታመንኩኝ ካለሽበት ገስግሼ መጣሁኝ እናቴ ክብርሽን አንግሼ ሆንኩኝ እንደ ሕፃን ታድሼ እናቴ ቅድስት አርሴማ ዝናሽ ለዓለም ተሰማ። ስመጣ ባልጋ ነበረ ተስፋዬም የተሰበረ በእምነትሽ በጸበልሽ ሰው ሆኜ ቆምኩኝ ደጅሽ ልናገር ዝናሽ ላውራ ይደነቅ የአምላክሽ ሥራ ተጋድሎሽ የእምነትሽ ጽናት ሆኖኛል የእምነቴ መብራት። ታላቅ በሆነው እምነትሽ ታመንኩኝ ካለሽበት
እናቴ ክብርሽን አንግሺ ሆንኩኝ እንደ ሕፃን ታድሺ እናቴ ቅድስት አርሴማ ዝናሽ ለዓለም ተሰማ ታላቅ በሆነው እምነትሽ ታመንኩኝ ካለሽበት ግስግሽ መጣሁኝ እናቴ ክብርሽን አንግሺ ሆንኩኝ እንደ ሕፃን ታድሺ እናቴ ቅድስት አርሴማ ዝናሽ ለዓለም